ካንተ ጋር ልወጣ መላእክን ሰዳለሁ ሲለው አይወት ልክ ሻክ ወስ በጣም አስደንጋጭ ነበር። ምናልባት ለህዝቡ ምንም ላይሆን ይችላል፣ ነገር ግን ሙሴ ይሄ ነገር አስደነገጠው። እግዚአብሔር ከኛ ጋር ካልወጣ ሁሉ ነገር ከንቱ ነው። ሃሌሉያ። መላእክን ሰዳለሁ እኔ ግን ካንተ ጋር አልወጣ የሚገርም አባባል ነው። እግዚአብሔር ከኛ ጋር ካልሆነ ሁሉ ነገር ከንቱ ነው። የእግዚአብሔር ህልውና በጣም ያስፈልገናል። የእግዚአብሔር ኃይልና የእግዚአብሔር ፕሬዘንስ፣ የእጁ ጉልበት፣ ሃሌሉያ። እነሆ የምሕረቱ ጽናት በመካከላችን፣ የጸጋው ኃይል ብዛት ያስፈልገናል። ጌታ ሆይ ታስፈልገናለህ እንበለው በዚህ ሰዓት። እስኪ ወደ አደባባያችሁ ሃሌሉያ፣ ወደ ምሕረት ዙፋኑ እስኪ እንቅረብ። ጌታ ሆይ፣ ጌታ ሆይ በመካከላችን እንድትገኝ ሃሌሉያ። በተዋጀንበት ደም ወደፊቱ እንቀርባለን። በቀራንዮ አደባባይ ላይ የፈሰሰ